ተነስተልን ተመልካቾቻችን በአገራችን 16 የንግድ ባንኮች እና አንድ የመንግስት ባንክ በአጠቃላይ 17 ባንኮችን ልማት ባንክ ሳይጨምር በአገራችን የባንክ ዘርፍ ውስጥ ይገኛሉ። አዳዲስ ባንኮች በቅርቡ ወደ ኢኮኖሚ ይቀላቀላሉ ተብሎም ይጠበቃል። ባንኮች በመደበኛ ስራቸው አበድሮ ከወለድ ከሚገኝ ገንዘብ ትርፍ ማግኘት ሲሆን በእኛ ሀገር ባንኮች ትርፍ የሚያተርፉት በውጭ ምንዛሬ በመሸጥ ሌሎች አገልግሎቶች ኮሚሽን በማስከፈል በመሳሰሉት ነው። ይህ ባንኮች የባንክ የመሆን ዋነኛ ተግባራቸውን ትተውታል የሚያስብል ደረጃ ላይ እንዲገኙም አድርጓቸዋል። ባንኮች ለወጣቶች የፈጠራ ሐሳብና ስራ ፈጠራ ብድር የሚሰጡበትን አሰራር የላቸውም። ወጣቶች የፈጠራ ስራ ሞክረው ከሚከስሩ ሀብታሞች ተበድረው ቢከስሩ ይሻላል የሚል አይነት አሰራር ነው ያላቸው የተባሉ ይወቀሳሉ። የሀገራችን ባንኮች የንግድ ባንኮች ማለት ነው ኢኮኖሚው ተቀዛቅዟል የተባለም ቢሆን በአመቱ መጨረሻ ትርፍ ማግኘታቸውን እና ለባለ አክሲዮኖችም ከፍተኛ ገንዘብ ማከፋፈላቸውን ገልጸዋል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ድልድልና አስመልክቶ ከ3 አመት በፊት ያወጣው መመሪያ ባንኮች በከፍተኛ ደረጃ ሲጥሱ እንደነበረም በተለያየ መንገናኛ ብዙሃን መገለጹ ይታወቃል። መንግስት የመድኃኒት አቅርቦት መብላት አቅቶት ብዙዎች ለህመማቸው ፈውስ የሚሆን መድኃኒት በማጣት በበሽታ እየረገፉ በሚገኙበት ሀገራችን የውጭ ምንዛሬ ዘረፋ፣ አድሏዊ አሰራርና ሙስና ባንኮች አሰራራቸውን ማስተካከል እንዳለባቸው የሚያሳዩ ግልጽ ሁኔታዎች ናቸው። በቅርቡ ወደ ኢኮኖሚ ይቀላቀሉትን ባንኮች የሀገራችን ኢኮኖሚ ማስተዳደር አቅም አለ ወይ? የፋይናንስ ተቋማት ትክክለኛውን አሰራር እንዲከተሉ ማስቻል እንዴት ይቻላል? የሚሉትና ሌሎች የባንክ አሰራሮችን የተመለከተ ርዕሰ ጉዳይ ከፋይናንስ ባለሙያው ዶክተር ስንታየሁ ወልደሚካኤል ጋር ቆይታ እናደርጋለን። የፍቅርተ ተመስገን አብሬያቸዋለሁ። እስከ መጨረሻው አብራችን ቆዩ። የብድር አሰጣጥ ላይ በሌሎች ዓለማት ላይ ተበዳሪ እንዲመጣ ነው ወደ ባንኮች ተበዳሪ እንዲመጣ ነው የሚያበረታቱት። ሐሳብ ያላቸውን የሥራ ፈጠራ ሐሳብ ያላቸውን በሙሉ እኛ ጋር ኑና ወሰዱ ሚል የሚያበረታታ አይነት ስርዓት አላቸው ይላሉና እኛ ጋር ደግሞ ብዙ ጊዜ የኮላተራል ለሌለው ሰው የመስጠት ነገር የለምና አንደኛው እሱ ምን ያህል ጫና ታድሮብናል ማለማረጋችን ራሱ እንደ ሀገር ኢኮኖሚ ላይ ምን ያህል ጫና ታድሯል? ሁለተኛው ሱን ለማረግስ የሚያስችል አሰራር አለ ነው? እንግዲህ ትልቁ ነገር ያው ባንኮች የሚሰሩትን ስራ ሳፋርጎ መመልከቱ ጥሩ ነው። ባንኮች ከሚሰጧቸው መደበኛ ስራዎች አንዱ ብድርን ለተለያዩ አካላት መስጠት ነው። ይሄን ብድር ለተለያየ አካል በሚሰጥበት ወቅት ላይ ኢንቨስትመንትን በማጠናከር ኢኮኖሚያዊ ልማትን የበለጠ የሚያጠናክር ከኢኮኖሚ ልማቱ ጎን ለጎንም የስራ እድልን ፈጠራም የሚያበረታታ እንደሆነ ይታወቃል። ባለን ሀገራዊ ተጨባጭ ሁኔታ ላይ የብድር ፍላጎት በምን ያህል ደረጃ ላይ ይገኛል፣ ብድሮችንስ እንዴት መስጠት አለብን የሚለውን ነገር መመልከቱ ጠቀሜታ ይኖረዋል ብዬ ነው የምገምት። ብድር በከፍተኛ ደረጃ ላይ ሴቪንግ ሞቢላይዜሽናችን ጠንካራ ካልሆነ በስተቀር በሁለቶች መካከል ክፍተት ይኖራል። አሁን ያለው የሎን ዲማንድ ከፍተኛ ነው። ብድሩን ለተለያየ አካላት ማለትም ለኢንዱስትሪ ዴቨሎፕመንት፣ ለአግሪካልቸራል ዴቨሎፕመንት፣ ለንግድ ስራዎች ማለትም ለሀገር ውስጥ ንግድ፣ ለውጭ ንግድ እና እንደዚሁም ለቤት ኮንስትራክሽን እያሉ እየከፋፈሉ መስጠት ይቻላል። በዚህ መካከል አዲስ አይዲያ ይዘው ለሚመጡ አዲስ ቴክኖሎጂ ይዘው ለሚመጡ አካላቶችን መሰጠት ያለበት ሀሳብ እንደሆነ እና ስሩ አዲስ ቴክኖሎጂ ሊያመጣው የሚችለውን ደግሞ ኢኮኖሚካል ዴቨሎፕመንትን ውጤት ሀገሪቱ እንድትቋደስ እና ሀገሪቱም የዛ ተጠቃሚ እንድታደርግ ማድረግ ተገቢ እንደሆነ ይታመናል። ነገር ግን ባለው ሁኔታ ላይ ያሉትን ሁኔታዎች ትክክለኛ አዲስ ሀሳብ እንዴት ነው የሚመነጨው፣ አዲስ ሀሳብ መመንጨቱን በምንድን ነው የምናረጋግጠው የሚለውን ነገር የተሟላ ክራይቴሪያ ደቨሎፕ ካልተደረገ በስተቀር አዲስ አይዲያ ነው ብሎ ብድር መስጠት ምናልባት በባንኮች በኩል የሚያስፈራ ነገር ሊሆን ይችል ይሆናል። ነገር ግን ይሄንን አሰራር በተለይም በኢትዮጵያ ልማት ባንክ በኩል አዲስ ሀሳቦችን ኢንካሬጅ ለማድረግ ፍሮንት ፈንድ እየተያዘ የሚሰጥበት ብድር ነበረ። ግን በየጊዜው መመሪያዎቹ እየተቀያየሩ እንደሚገኝ ይታወቃል። ነገር ግን ሀሳብን ፕሮሞት የሚያደርግ በዛ በኩል የሚሰጥ ነገር አለ። በሌሎች ባንኮች በኩልም ደግሞ እንደዚሁ የሚሰሩ ነገሮች ይኖሩ ይሆናል። ነገር ግን በጥቅሉ ሲታይ አዲስ ሀሳብን ኢንካሬጅ በማድረግ በኩል አዲስን ሀሳብ የመፍጠራችን አቅም ውስን ነው። አዲስ ሀሳብን ኢንካሬጅ የምናደርግበት ከባንኮችም በሌሎች አሰራርም ውስን ነው። ነገር ግን ለወደፊት ይህ አሰራር የበለጠ አዲስ ሀሳብን ፕሮሞት ለማድረግ ይሄድን አዲስ ሀሳብ ደግሞ ወደ ሌላ ነገር ተመንዝሮና ወደ ሌላ ኪሳራና በባንኮችና በተበዳሪዎች መካከል እምነትን በሚፈጥር መግለጫት ሊያግባባ የሚችል አሰራር እየተዘረጋ ግን ቢሰጥ የበለጠ ሀገር እንዲጠቅም የሚችልበት ነገር እንዳለ መረዳት ተገቢ ይሆናል። ሌሎች አሁን ለምሳሌ ከስራ ፈጠራውን ባሻገር አሁን የሊዝ ፋይናንስ የማድረግ የሞርጌጅ ስርዓት የለም የባንክ ስርዓቱ ላይ ኢኮኖሚ ላይ እንደዚህ አይነት እንቅስቃሴ ማድረግ የሚያስችል ነገር የለንም ማለት ነው?
በቅርብ ተጀመረ ሊዚንግ አሰራሮች ናሽናል ባንክ ኢንትሮዲስ ካደረገ በኋላ ሊዚንጎች ተጀምረዋል። የማሽነሪ ሊዚንግ በዴቨሎፕመንት ባንክ የሚሰሩ ነገሮች አሉ። ነገር ግን ትልቁ የሞርጌጅም ባንክ ከዚህ ቀደም ነበር። አሁን ግን የሞርጌጅንግ ባንክ እና ለፓርቲኩላሪ ለቤት ብቻ ብሎ የሚያበድር ተቋም የለም። ነገር ግን ትልቁ የባንኮች ብድር በሚሰጡበት ወቅት ላይ አንደኛው ከግምት ውስጥ የሚያስገቡት ብድሩን የወሰደ አካል በወቅቱ ጊዜውን ጠብቆ ይከፍለናል ወይ የሚለውን ነገር ትክክለኛ መመዘኛ እንደሆነ እና ደንበኞቻቸውን በትክክል አውቀው እንደሆነ መታወቅ ይገባዋል። ስለዚህ ይሄን አሰራር በሌላ ሴክተር ኮላተራል አሲዞ መበደር የሚፈልግ ብዙ ሰው ካለ ይሄኛውን እና አዲስ አይዲያ ራሱን የቻለ ኦፖርቹኒቲ ነው፣ ራሱን የቻለ ሪስክ ነው። ስለዚህ እንደ ባንክ ሆኖ ሲታይ በሌላ ሴክተር ኮላተራል አሲዞ ለመበደር ብዙ ሰው ተሰልፎ የሚጠብቅ ካለ ለዛኛው መስጠቱ እንደነሱ ለበዛኛው በኩል ቀለል ብሎ የሚታይ ነገር እንደሆነ መረዳት ይችላል። ነገር ግን ለባንኩ ቀለል ብሎ የሚታየው ነገር ብቻ መሆኑ ብቻ ሳይሆን ይሄን ዘርፍ እንዴት አድርገው ውድድሩን አበረታቶ ውድድሩም ጠንካራ ሆኖ ይሄንንም ዘርፍ ብድር ሊያገኝበት የሚችለው መንገድን ማየትና የፖሊሲ ማማራጭ አድርገው ሰፋ አድርጎ ሊሰራበት የሚገባ ጉዳይ ነው። አጠቃላይ ፋይናንስ ተቋማት የሚባሉ ላይ ይሰራል። ብዙ ጊዜ የሚታመዋለ በተለያየ ሚዲያም የተነገረ ነገር የኛን ሚዲያም ጨምሮ በውጭ ምንዛሪ አሰጣጥ ላይ በሙስና የመታማት በተለይ ዋና ዋና ተብሎ ከተያዙት የስራዎች ውጭ ቅድሚያ የሚሰጧቸው ይኖራሉ። ለባንኩን ብድር የሚሰጡበትም የተለያየ መንገድ በሙስና በዘመድ በተለያየ መንገድ ነውና እሱስ እንዳሰራር ምን ያህል ድረስ ያስኬደናል? ልክስ ነው ወይ? እንደ ሀገርስ አሁንም ቅድም ያነሳውን ጥያቄ ነው ደግመል። እንደ ሀገርስ መገንባት ለምንፈልገው የባንክ ተቋም ወደፊትም ሊፈጠር ከምንፈልገው የባንክ አሰራር ጋር ስናየው አሁን ያለንበት ሁኔታ ምን ይመስላል? ምንስ ተጽዕኖአል? ባንክን በመንገነባበት ወቅት ላይ በትልቅ ልታይ የሚከባው ነገር ሴቪንግን ማለትም ቁጠባን ከመጠን በላይ ሞቢላይዝ ማድረግ አለበት። ቁጠባ ሞቢላይዝ በሚደረግበት ወቅት ላይ በዋናነት ቁጠባ የሚፈጽሙ ሰዎች ተጠቃሚ የሚሆኑበት ስርዓት መፈጠር አለበት የሚለው ነገር ሊያስማማን ይገባል። ምክንያቱም ቁጠባ የሚፈጽሙ ሰዎች አንድም ለችግራቸው ጊዜ የሚደርስላቸው፣ በሌላ ጊዜም ደግሞ በተለይ በጥሮታ በሚወጡበት ጊዜ ከስራ በሕክምና ወይም በሌላ በሚወጡበት ጊዜ ለችግራቸው የሚደርስ ገንዘብ መቆጠብ ያስፈልጋል። ይህንን ቁጠባ በሚፈጽሙበት ወቅት ላይ ደግሞ የተረጋጋ ስቴብል የሆነ ኑሮ እንዲመሰረቱ ያደርጋል። ነገር ግን ቁጠባ የማይኖር ከሆነ የመዋዠቅ የኑሯችን ሁኔታ በአንድ ወቅት ላይ ኮንሳምፕሽናችን ወይም ፍጆታችን ከፍ ያለ፣ በሌላ ወቅት ደግሞ ገቢያችን ሲቀንስ ዝቅ ያለ ይሆናል። ነገር ግን ቁጠባ የምናደርግ ከሆነ የሚኖረን የፍጆታ መጠን የተረጋጋና የሚገመት የሚታወቅ የሚሆንበት ደረጃ ለመድረስ ይቻላል። ስለዚህ ዜጎች የተረጋጋ እንዲኖሩ ሴቪንግ ወይም ቁጠባ ከፍተኛ ተጽዕኖ አለው። ስለዚህ ቁጠባን ለማበረታታትና ህብረተሰቦች ቁጠባ ሊፈጽሙበት የሚችል ተቋም መፈጠሩ የዜጎች የተረጋጋ ኑሮ መሰረት እንደሆነ መታወቅ ይገባዋል። ባንክም ይሄንን ስራ ይሰራል። በሁለተኛ ደረጃ ላይ ልንመለከተው የሚገባ ከባንኩ ስራ ጋር ከግለሰቦች የቁጠብ ነው የተሰበሰቡን ቁጠባ በብድር መልክ ካፒታል ፎርም በማድረግ በከፍተኛ ደረጃ ላይ ኢንቨስትመንትን ሊያሳልጥበት የሚችል ነገር መደረግ እንዳለበት ማድረግ ይቻላል። በሶስተኛ ደረጃ ላይ ሊመጣ የሚችለው የአገር ውስጥንም ሆነ የውጭ ንግድን ፋሲሊቴት የማድረግ ይህንንም በማቀናጀት ገዥና ሻጭ በማገናኘት ከፍተኛ ስራ ይሰራል። ስለዚህ ከነዚህ ስራዎች የምንረዳው እነዚህ ስራዎች በጥቅሉ ኢኮኖሚያዊ ልማትን ለማጠናከር ከፍተኛ ቁልፍ ሚና ይኖራቸዋል። እነዚህ ደግሞ ለተለያየ አካላት ማለትም ለቆጣቢም ትክክለኛ ኢንተረስት ከሰጠ ነው፣ እንደዚሁም ደግሞ ለተበዳሪም ትክክለኛ ኢንተረስት ሬት ከሰጠ ነው፣ በውጭ ንግድ ለሚሰማራው አካልም ትክክለኛውን የውጭ ምንዛሬ ራይት አፕላይ የምናደርግ ከሆነ ከአገልግሎታችን ላይ ያለው ኤፊሽንሲ እየጨመረ የባንኩም ስራ እየተቀላጠፈ ይሄዳል። ስለዚህ ይህንን ለማድረግ ምንድን ነው የሚለውን ነገር መጀመሪያ ማየት ያስፈልጋል። አንደኛው በባንኮች መካከል የሚኖረውን ውድድር ማጠናከር ያስፈልገዋል። ይሄ በባንኮች መካከል የሚኖረው ውድድር በአጠቃላይ በምን መልክ ነው ውድድሩ መሆን ያለበት የሚለው ነገር አንደኛው በዋጋ ነው። ዋጋው የሚለውን ነገር ዋጋው ለቁጠባ የምንሰጠው ዋጋ ሴቪንግ ሬትም ለሎን የምንሰጠው ኢንተረስት ሬትም በእነዚህ መካከል የሚደረግ ውድድር መኖር አለበት። በሁለተኛ ደረጃ ላይ በምንሰጠው ለደንበኞች በምንሰጠው የአገልግሎት ጥራት ደረጃም ውድድሩ መኖር አለበት። በሶስተኛ ደረጃ ላይ በተደራሽነታችንም ውድድሩ መኖር አለበት። እነዚህን ውድድሮችን በተሟላ መልክ መደረግ በሚገባበት ወቅት ላይ ለኢኮኖሚ እድገቱም ለካስተመርም ሳትስፋክሽንም በከፍተኛ ደረጃ ላይ ደርሳሉ ለማየት እንችላለን። ከይህንን ጥያቄ ወደ ሌላው ስናየው ለምንድን ነው በሀገራችን ውስጥ ያለውን ሁኔታ በምናይበት ወቅት ላይ
በኦፊሻል ያሉት ሬቶች መካከል ልዩነቶች እንዳሉ እንረዳለን። እናም ችግር አለባቸው ተብሎ የሚከመተው አንደኛው ሎን ላይ ነው ያለው። ሎን እንግዲህ ያለውን በሁለት ሶስት ኢንተረስት ሬቶችን እንኳን እንመለከት በፍላጎቱና በአቅርቦቱ መካከል ምን አይነት ልዩነት እንዳለ እናያለን። አንደኛው ባራጣ ብድር ያለው ሬት ምን ያህል ነው የሚለው ማየት ተገቢ ይሆናል። በሁለተኛ ደረጃ ላይ በመንግስት ባንኮች ያለው ሬት ምንድነው የሚለው ማየት ይገባል። በሶስተኛ ደግሞ በግል ባንኮች ያለውን ሬት ማየት ይገባል። ስለዚህ በእነዚህ መካከል ላይ ልዩነት ካለ፣ የዋጋ ልዩነት ካለ፣ በዋጋው ልዩነት የሚገኝ ጥቅሞች ስላሉ በእነዚህ ጥቅሞች ላይ ዘርዘር ያለ ግልጽነት ያለው አሰራር፣ ተጠያቂነት ያለው አሰራር በየጊዜው የሚፈተሽ ካልተደረገ በስተቀር ለብልሹ አሰራር የሚያጋልጥ መሆኑን ማየት ያስፈልጋል ማለት ነው። ስለዚህ አንደኛው በዋጋዎች መካከል ውድድር ሆኖ የሚጠጋጉ ካልሆነ በስተቀር በእነዚህ መካከል የሚኖረው የብልሹ አስተዳደር የሚቀር አይደለም። ነገር ግን ዋጋዎች መጀመሪያ በውድድር እንዲወሰኑ ምን ይደረግ የሚለው ላይ ሰፋ ያለ ስራዎች፣ ውድድሩ ሊያበረታቱ የሚችሉ ነገሮች መደረግ ይገባዋል የሚለው ልናስምርበት ይገባል። ከውድድሩ ባሻገር ሊኖረው የሚችለውን ነገርም ደግሞ ልንመለከት የሚገባ ትክክለኛ አሰራር በየጊዜው በየባንኩ ባለ የስራ አመራር ቦርድም የተቆጣጣሪ መስሪያ ቤቶችም ዝርዝር እየሰሩ ይህን ነገር ለመከላከል እርምጃዎች መወሰድ ይገባዋል። ስለዚህ አንደኛው ያለው በዋጋ መካከል ያለው ልዩነት እንደሆነ መታየት ይገባዋል ለብልሹ አሰራር። በሁለተኛ ነገር ደግሞ እጥረት ነው። እጥረት በሚኖርበት ወቅት ላይ እጥረት በአንድም በሌላ መልኩ የእጥረቱን ሁኔታ ኦፖርቹኒቲውን ግራፕ ለማድረግ ብልሹ አሰራሩ ሊዘረጉ ይችላል። እጥረቱንም ደግሞ የበለጠ ዳቦን በማስፋት የሴቪንግ ሞቢላይዜሽናችን ከፍ በማድረግ እጥረቱን ልንቀንስበት መቻል አለብን ማለት ነው። በሎን አካባቢ በፎሬን ኤክስቼንጅ በኩል ያለውን ተመሳሳይ ነው ያለው። በጥቁር ገበያው መካከልና በህጋዊ ገበያው መካከል ልዩነት በሚኖርበት ወቅት ላይ ሰዎች የተለያየ አማራጮችን በመጠቀም እነዛን መንገዶች ሊጠቀሙ ይችላሉ። በሁለተኛ ደረጃ ላይ እጥረቱ በሚኖርበት ወቅት ላይ እጥረቱ ረጅም ጊዜ ተራ በሚወስድበት ወቅት ላይ ሰው ሌላ አማራጮችን ሌላ ዘዴዎችን በመጠቀም እቃዎችን ሊያስገባበት የሚችል ዘዴዎችን ሊያጎሉበት ይችላል። ስለዚህ በሁለቶች ሬት መካከል ያለው እና በገበያ ላይ እና እንደዚህ ውጥረቱ ሲኖር በእነዚህ መካከል የሚፈጠረው ጉዳይም ለብልሹ አሰራር ጋፕ ይፈጥራል። ይህን ችግር ልንፈጥርበት የምንችለው ነገር እንግዲህ ሁለት ነው። ቅድም ልክ ሎኑ ላይ እንዳስቀመጥ ነው አንደኛው አጠቃላይ ኤክስቼንጅ ሬቱ የበለጠ ማርኬት ዲተርሚንድ እየሆነ በመጣ ቁጥር በሁለቶች መካከል የሚኖረው ምጣኔ ከመጠን በላይ እያነሰ ይመጣል። በሁለተኛ ደረጃ ላይ ደግሞ በሀገራችን ላይ የውጭ ምንዛሬ የምናገኝባቸውን መስኮች ማስፋት ያስፈልጋል። ወደ ውጭ የሚላኩ ምርቶችን በምርት ደረጃ ላይ ከመጠን በላይ ማሳደግ ያስፈልጋል። ከቱሪዝም የምናገኘውን ገቢ ማሳደግ ያስፈልጋል። ከውጭ የሚላከውን ገንዘብ በአግባቡ ተልኮ ከፍ ማድረግ ያስፈልጋል። እነዚህን ከቀጥታ ኢንቨስትመንት የሚመጣውን ቀጥታ የውጭ ኢንቨስትመንት የሚመጣውንም ገንዘብ ማሳደግ ይገባል። እነዚህ የውጭ ምንዛሪ ግኝነታችንን ከፍ በማድረግ አቅርቦቱን ከፍ ያደርገዋል። ስለዚህ እነዚህኛዎች ነገሮች በሚሰሩበት ጊዜ የጥረቱን መጠን ይቀንሳል። የዚህ የብልሹ አሰራርም ደረጃ ላይ መሰራት ያለውን ጋፕ እየቀነሰልን ይመጣል። ቁጥጥር ስላነሰ ነው እንደዚህ አይነት አሰራር እየበዛ ያለው። ምክንያቱም ከጊዜ ወደ ጊዜ በሙስና ተገኘ በምን ተገኘ የሚባለው ምንዛሬ በጣም ብዙ ስለሆነ የቁጥጥር ማነስ ነው። የቁጥጥር ስራውን የበለጠ ከፍ በማድረግ ነው። የቁጥጥር ስራውን የበለጠ ትራንስፓረንት እና ምቹ በማድረግ በዚህ ጉዳይ ላይ የሚያጠፉትንም በህግ ትክክለኛ ብይን በመስጠት አስተማሪነት ያለው ስራ ቢሰራ የበለጠ ወደ ከፍ ባለ ደረጃ ማድረስ ይቻላል ብዬ አምናለሁ። ቅድም አንተ ማንስተህልኝ ነበረ መሀል ላይ የልዩነት መፈጠር። አሁን ለምሳሌ በባንክ በመንግስት ባንክ እና በግል ባንኮች መካከል የሚያበድሩበት የወለድ መጠኑ የተለያየ ነው እና የዛ ትክክለኛ ምክንያቱ ምን ሊሆን ይችላል? እንግዲህ የፖሊሲ ዳይሬክሽን ልዩነት ነው። የመንግስት ባንክ እንግዲህ በሚመሰረትበት ጊዜ ዋነኛውና ትክክለኛው አላማ ትርፍን ብቻ ለማግኘት ሳይሆን አጠቃላይ ኢኮኖሚያዊ ልማትን ለማፋጠንና ትኩረት የሚደረግባቸው መስኮችን ድጋፍ ለማድረግ ነው የሚቋቋሙት። በተለይም የኢኮኖሚ ልማቱን የሚያፋጥኑና ትኩረት ለተሰጣቸው መስክ ተብሎ በሚለዩት ነው። ለኢንዱስትሪ፣ ለግብርና እንደዚሁም ደግሞ ለውጭ የሚላኩ ምርቶችን መሰረት በማድረግ ይህንን የሚያበረታቱ ነገሮችን ነው በአብዛኛው የሚሰጠው። በየጊዜው ትኩረት አቅጣጫዎች ሊቀዩ ይችላሉ፣ ግን
በአጠቃላይ ኢኮኖሚውን የበለጠ ሊያሳድጉ የሚችሉ የበለጠ የስራ ዕድል ሊፈጥሩ የሚችሉ ተለይተው ነው እነዚህ ብድሮች የሚሰጡት እና የሚለዩበት ዋነኛ ምክንያት ይሄንን ከኢንተረስት የወለድ ምጣኔ በከፍ ካለ በከፍተኛ ደረጃ ይሄኛው ዘርፍ ሊበረታታ ስለማይችል ይሄ የሚበረታታበትን መስክ በትክክል የወለድ ምጣኔውን አነስ በማድረግ ሰዎች ይሄን እንደፍረው እንዲገቡበት ለማስቻል ነው የወለድ ምጣኔውም ዝቅ የሚል። በተቃራኒው ደግሞ የግል ባለ ሀብቱን እና ወደ ባንክ ኢንዱስትሪ የሚገባበት ትልቁ ዓላማ ትርፍ ነው። ከትርፍ ጋር ተያይዞ ሊገኝ የሚችለውን ጥቅም ለማግኘት ስለሆነ በኢትዮጵያ ብሔራዊ ባንክ መስፈርት መሰረት የቁጠባ የወለድ አነስተኛ ምጣኔ ይቀመጣል። ነገር ግን ለብድር የሚሰጥ ነገር እንትን የለም፣ ወለድ የለም፣ መጠን የተገደበ አይደለም። ስለዚህ የፈለጉትን ምጣኔ ማድረግና ይችላሉ። ስለዚህ ከአቅርቦቱና ከተጠያቂነቱ ከአቅርቦቱና ከዲማንዱ ጋር ተወዳድረው ባለው መንገድ ሳይት የሚያደርጉት ይሆናል ማለት ነው። ስለዚህ ከሁለቶች ከዓላማ አንጻር ጋር ስናየው ቤዚካሊ የተለያዩበት ዋነኛ መስፈርት ይሄኛው ልማቱን ለማበረታታት በሚፈልጉ ሴክተሮች አነስተኛ ወለድ ምጣኔ በማድረግ ብዙ አካላት እና ከፍተኛ ኢንቨስትመንቶች እንዲገቡ ማድረግ ነው። ይሄኛው ደግሞ በተቻለ መጠን የተሻለ ትርፍ ለማግኘት ነው የሚለውን ነገር ዋነኛ መለያቸው ነጥብ ስለሆነ አንደኛው መለያቸው እንደሆነ ማየት ይቻላል። የወለድ ምጣኔያቸውንም ስናይ ማርች 2020 ላይ የወጣውን ሪፖርት እንኳ ብናየው በአጠቃላይ 14.5 አካባቢ ነው አማካኝ ኢንተረስት ሬቱ በሁለቶች መካከል ያለው። ነገር ግን በሬንጁን ስናየው እና ስፋቱን ስናየው ከ7 እስከ 21.5% የማበደሪያ ምጣኔው እንደሚለያይ የወጡት መረጃዎች በትክክል ያሳያሉ። ስለዚህ ጋፑ ሰፊ ነው። ቀደም እንደጠቀት ነው ይሄ በኖርማል ገበያው ላይ ያለውና በትክክለኛ በግል ባንኩና በመንግስት ባንክ በኩል ያለው ነው። ነገር ግን ደግሞ ከዚህ ውጭ ባራጣ ብድርስ ምን ያህል ድረስ ይሄዳል የሚለውን ብንመለከት ከዚህ በላይ ሊሆን እንደሚችሉ አንዳንድ የተሟላ መረጃ ባይገኝም የሚዳሰሱ ጥናቶችና ያሉት ህብረተሰብ ውስጥ የሚገኙ መረጃዎች ያመለክታሉ። ስለዚህ በህብረተሰቡ በኩል ውስጥ ያለው ትልቁ ነገር በባንኮቻችን በኩል ለማበደር ያለው ዲማንድ ሰፕላይ አነስተኛ መሆኑና ፍላጎቱ ደግሞ ለመበደር ያለው ፍላጎት ደግሞ ከፍተኛ መሆኑን የሚያሳይ እንደሆነ መመልከት ያስፈልጋል። ስለዚህ ይሄንን በከፍተኛ ደረጃ ላይ ጋፑን ለመቀነስ የሴቪንግ አማውንታችንን መጨመር ያስፈልጋል፣ ውድድሮችም የበለጠ መጠናከር ይገባዋል የሚለውን ነገር ማየት ያስፈልጋል። ቁጠባ የወለድ መጠን ይታወቃል፣ ምን ያህል ትርፍ እንደሚያገኙ ምን ያህል ወይም አስቀምጠው ምን ያህል ኢንትረስት ሬት እንደሚያገኙ እና መገደብ አይቻልም? ይቻላል፣ ከዚህ ቀደም ተደርጓል ኢትዮጵያ ውስጥ። ነገር ግን በጣም ፕሮሞት በጣም እየተደገፈና እየተበረታታ ያለው ሀሳብ በገበያ ላይ የሚወሰንበትን ሁኔታዎችን መፍጠር ነው ነው። ስለዚህ ገበያው የሚወስነውን ነገር እንዲወስን ለማድረግ ነው። ነገር ግን ገበያው የበለጠ ገበያ ሊሰራበት የሚችሉትን ሁኔታዎች የበለጠ እየተሟሉ ይሄ ሁኔታ ደግሞ ሁሉንም የኢኮኖሚ ተዋናይን ሊጠቅምበት የሚችል አድማስ መፈጠር አለበት። ስለዚህ አሁን በዚህኛው በተፈጠረው አድማስ ማን ነው የበለጠ እየተጠቀመ ያለው? ሀገር ነው እየተጠቀመ ያለው? በባንክ ዙሪያ ላይ ኢንቨስት ያደረጉ ሸርሆልደሮች ናቸው እየተጠቀሙ ያሉት ወይስ ተበዳሪዎች ናቸው የሚለውን ሙሉ አናሊሲስ መስራት ያስፈልገዋል። ከዚህ ተነስቶ ማስተካከያ የሚያስፈልገው ነገር ውድድሩ የበለጠ እንዲሳለጥ የሚያደርጉ መካኒዝሞችን ማበረታታት ይሻላል ጣራውን ከመወሰን ይልቅስ የሚል ሀሳብ ነው ያለ። አሁን ያሉትን የባንኮቻችንን አደረጃጀት ስንመለከት ውድድርን የበለጠ ፕሮሞት የሚያደርግ አደረጃጀቶችና አሰራሮችን የበለጠ ልንመለከተው ይገባል የሚል አመለካከት ነው ያለኝ። ይሄ ምን ማለት ነው? አሁን ያሉን የባንኮች አደረጃጀት የመንግስትና የግል ብቻ ሳይሆን የግሉም ውስጥ በአንድም በሌላ መልኩ አካባቢን መሰረት ያደረጉ አደረጃጀቶች አሉ። ይህ አካባቢን መሰረት ያደረገ የሸርሆልደሮች የቦርድ ኦፍ ዳይሬክተርስ ኢቨን ቱ ሰም ኤክስቴንት የከፍተኛው ማኔጅመንት አካል የአንድ አካባቢ የመሆን ሁኔታዎች አሉ። ይሄ የአንድ አካባቢ የመሆኑ ጉዳይ በአንድ አካባቢ ላይ ቁጠባን የማሰባሰብ ለአንድ አካባቢ ላይ ብድርን የመስጠት ዝንባሌዎች ሊፈጥሩ ስለሚችሉ ይህንንም የበለጠ ውድድር ሊገባበት የሚችል ሁሉም ባንኮች በሀገሪቱ በሙሉ ሊንቀሳቀሱበት የሚችሉ ከሀገሪቱ በሙሉ ሪሶርስ ሊያመጡበት የሚችሉ ለሀገሪቱ በሙሉ ብድር ሊሰጡበት የሚችል አግባብ መፈጠር አለበት ብዬ አምናለሁ። የዚህ ትልቁ ማሳያ የሚሆነው
እኛ የምንፈልገው አንድ ኢኮኖሚክ ማህበረሰብ መገንባት ነው። አንድ ኢኮኖሚክ ማህበረሰብ የሚገነባው ደግሞ ሰዎች ከቦታ ቦታ ላይ እንደልብ ሄደው መስራት የሚችሉበት አውድ ስንፈጥር፣ ገንዘብ ማለትም ካፒታል ከቦታ ቦታ ያለ ገደብ ሊንቀሳቀስበት የሚችለውን ሁኔታዎች ስንፈጥር ነው። ስለዚህ ባንኮች ገንዘብ ከአንድ ቦታ ወደ አንድ ቦታ ላይ ያለ ምንም ገደብ ሊንቀሳቀስበት የሚችል ብድር በመስጠት ኢንቨስትመንትን በማሳለጥ ሊፈጽሙበት ስለሚችሉ፣ ይሄን ሊደረግበት የሚችለው ደግሞ የውድድሩ አድማስ ከዚህ ባደረጃጀቱ ዙሪያ ያለውም ችግር ከተቀረፈ ስለሆነ፣ ይሄ ሲደረግ የውለድ ምጣኔው በውድድር እየቀነሰ ሊመጣበት የሚችል አግባብ ከፍተኛ ይሆናል የሚል እምነት አለ። የብሔራዊ ባንክ በዚህ ላይ ማድረግ የሚችለው ነገር የለም? ምናልባት አንድን አካባቢ ያተኮረ እንዳይሆን ቅድም ያነሳቸው ችግሮችም እንዳይፈጠሩ ማድረግ የሚችልበት አግባብ አለው? በመጀመሪያ ላይ በችግሩ ዙሪያ ላይ በአግባቡ መግባባት ያስፈልጋል። አሁን ያሉን ባንኮች አደረጃጀት በምን ደረጃ ላይ ይገኛል? አደረጃጀቱ አካባቢያዊ ተኮር አይነት ነገር ነው ወይስ አይደለም በሚለው ድምዳሜ ሙሉ ድምዳሜ መድረስ ያለበት። ይሄ አካባቢያዊ ገጽታ መኖሩ በምንድን ነው የሚገለጸው? በየቀደም የገለጽኳቸው በሸርሆልደሮች፣ በቦርድ ኦፍ ዳይሬክተርስ ኢቨን ኤክስኪዩቲቭ ማኔጅመንት ላይ በሚሰሩ ሰራተኞች፣ አልፎ አልፎ መስከታይ ሰራተኞች ባሉት ከሆነ ይሄን አይነት ስርጭት እንዴት ነው የሚለውን ነገር በችግሩ ዙሪያ ላይ ከተግባቡ ለዚህ መፍትሄ የሚሆን ውድድርን ሊያበረታታ የሚችል አደረጃጀቱም ከዚህ ባሻገር ሊሄድ እንደሚችሉ ነገሮችን መታየት ሊገባው ይችላል ብዬ አምናለሁ። ከኮሮና በፊት የሚሆን ከኮሮና በኋላም የሰማነው ሪፖርት አለ፣ ከዛ በፊት የሰማነው ሪፖርት አለ። በተለያየ መንገድ በኢኮኖሚ ተቀዛቅዟል የሚባልም ነገር አለ። ግን በዛ መካከልም ባንኮች ሁሌ አትርፈናል፣ ሁሉም ባንክ ነው የሚያተርፈው። ምናልባት የትርፍ ደረጃቸው የተለያየ ሊሆን ይችላል እንጂ የግል ባንኮች በሙሉ የሚያወጡትን መረጃ ስታይ ትርፋማ ናቸው እና እንዴት ትርፋማ ሆኑ? ምክንያቱስ ምን ሊሆን ይችላል? ቅድም እንዳልከው ሌላ ተወዳዳሪ ስለሌለባቸው ነው? በምን ምክንያት ነው በዛ መጠን ትርፋማ ሊሆን የሚቻለው? እንዴት ነው ባንኮች በዋናነት ትርፍ የሚያገኙባቸውና ገቢ የሚያገኙባቸው ዘርፎች አሉ። ከቁጠባና ከብድር ከመስጠት የሚያገኙት ገቢ አለ። ከዛም ባሻገር ደግሞ እንደዚሁ ከሌሎች አገልግሎቶች ማለትም ወልደር ነክ ካልሆኑ ገቢዎች የሚያገኟቸው አሉ። ነገር ግን ባለፉት ፔሪድ ላይ ያገኙት ገቢ ከወለድ የሚያገኙት ገቢ ከዚህ ቀደም ከሰጡት ብድሮች የሚገኝ ገቢ አለ። እሱ እንደ ኢንተረስት የሚያዝ አለ። የተወሰኑት ከዛ የሚገኙት ነገሮች እንደተጠበቀው ሆኖ ወጪያቸውንም በኩል ደግሞ ወጪዎች ያልተቀነሰ ነገርም እንዳለ መረዳት ይገባል። ግን ቤዚካሊ በዚህ ፔሪድ ላይ ለምንድን ነው ያልከሰሩት የሚለውን ነገር ኢኮኖሚው አሁንም ያለው የብድር ፍላጎትም አለ የሚንቀሳቀስም አለ፣ በተወሰነ ደረጃም የሚመልስ አካል አለ። በእነሱም ያስተካክሏቸው ማስተካከያዎች እንዳሉ መረዳት ይገባል። ምንድን ነው መሰረታዊ ነገሩ? ያንን ባንክ ራሱ ባንክ የሚባለው አትራፊ ስለሆነ ነው ወይስ ደግሞ በአጠቃላይ ሲስተሙ ራሱ ያንን ስርዓቱ ያንን ስለዘረጋላቸው ነው የሚልም ጥያቄ አስነስቶም ስለነበር፣ አንዱ እንግዲህ በኢትዮጵያ የባንክ ሴክተር ውስጥ አትራፊነት የሚያሳየው ዋጋ ላይ ያለው ሁኔታዎችን በአግባቡ መመልከት ያስፈልጋል። ልክ እንደ ሌላ በአይን እንደሚታይ ሸቀጥ አንድ እቃ ተገዝቶ በምን ይሸጣል የሚለው ዋጋ ለማወዳደር የሚያሳየው በኢትዮጵያ ወደ ማርች 2020 አካባቢ የነበረው በአማካኝ ለቁጠባ የሚከፈለው ገንዘብ 8% አካባቢ ነው። በአማካኝ ደግሞ በሁሉም ባንኮች ላይ የተወሰደው ለብድር የሚሰጠው 14.5% አካባቢ ነው። በዚህ በመካከል ያለው ኦልሞስት የ6.5% ልዩነት አለው። የ6.5% ልዩነት ቀላል የሚባል አይደለም። ስለዚህ በነሄ 6.5 ከሌላ አፍሪካ ጋር ሲወዳደር በጣም ከፍ ላይ ይሆናል፣ ግን ከዴቨሎፕድ ካንትሪ ጋር ስናወዳድረው ከፍ ያለ ቁጥር ነው። ስለዚህ በዚህ መካከል ያለው ቁጥር ከፍተኛ በመሆኑ ባንኮች ስቲል ትርፍ ለማግኘት ከፍተኛ እድል እንዳላቸውና ሁኔታዎች እንዳለውም ያሳያል። የበለጠ ተወዳዳሪነት የበለጠ ፉክክሮች በመጡ ቁጥር በሁለቶች መካከል ያለው ጋፕ የመቀነስ እድሉ ከፍ ይላል የሚለውን ነገር መረዳት ያስፈልጋል። ስለዚህ አንዱ ውድድርን በዚህ ዘርፍ ውስጥ ያለውን ውድድር የበለጠ ከፍ እንዲል ማድረግ ያስፈልጋል። ሁለተኛ የተወሰነ ገበያ ብቻ ይዞ የሚደረጉ ጥረቶችን እሱንም ደረጃ በደረጃ ላይ መቀነስ የምንችልበትን አውድ መፍጠር የበለጠ ተጠቃሚው በአነስተኛ ዋጋ ሊያገኝበት ሴቪንግን በከፍተኛ ዋጋ ብድርን ደግሞ
አነስባለ ኢንተረስት ሬት ሊያገኝበት የሚችል ሁኔታ በመፍጠር ጋፑን ሊቀንስበት የሚችል ሁኔታ መኖር ይቻላል ብሎ መውሰድ ይቻላል። ስለዚህ ይሄኛው አንደኛው ነገር ነው ብሎ መውሰድ ይገባል ማለት ነው። ሌሎች በአብዛኛው ብዙ ሰው ምናልባት ማስተያየት የሚሰጥበት የውጭ ባንክ ቢገባ በዚህ ደረጃ ላይ በፍጥነት ሊቀንስ ይችላል ብሎ ያስባል። ነገር ግን ባንክን በዚህ ደረጃ ላይ መቼና እንዴት የውጭ ባንክ ይገባ የሚለውን ነገር ሰፊ ጥናት ያስፈልገዋል። በአሁኑ ወቅት ላይ የውጭ ባንክ ኢትዮጵያ ውስጥ ቢገባ ምንድን ነው የምንጠቀመው? ምንድን ነው የምንጎዳው? ያለንስ አቅም ይሄንን ለመቆጣጠር ለመከታተል ምን ያህል ነው የሚለውን ነገር አሁን ከደረስንበት ነባራዊ ሁኔታ ጋር መታየት የሚገባው ነገሮች እንዳሉ ማየት ይገባል። ከዚህ ባሻገር ሌሎች አማራጮች የካፒታል ማርኬት መኖር ቢፈጠር በእነዚህ የካፒታል ማርኬቶች በአንድም በሌላ መልኩ የመጀመሪያ ለሆነ ኢንቨስትመንት የኢንቨስትመንት አማራጭ ሊሆኑ ስለሚችሉ እሱም አንድ አማራጭ በመሆን ውድድሩን ሊያጠናክርበት የሚችልበት አግባብ ስለሚፈጠር እነዚህ ሁላ በሙሉ የፋይናንሻል ማርኬቱን አሁን ካለበት እድገት ወደ ላቀ ደረጃ ላይ ካሳደግ ነው በሙሉ በባንኩ በኩል የሚኖረው ውድድር ጤናማ በመሆን አገልግሎቱም የጠራ እንዲሆን የማድረግ እድል ይኖረዋል። ከዚህ ጋር ተያይዞ የሚገኘውን ፕሮፊት ረዝናብል የሆነ እንዲሆን የማድረግ እድሉ ከፍተኛ ይሆናል የሚል ሀሳብ አለ። በሚዲያም በማስታወቂያቸው የምናየው አዳዲስ ባንኮች ሊመሰረቱ ነው። ምናልባት እንደ ሀገር እያደግን ስንሄድ ብዙ ባንክ ሊያስፈልገን ይችላል። እንደ ሀገር ኢኮኖሚ፣ እንደ ባንክ ስርዓት ግን የተሻለ ባንክ ለመገንባት አሁን ላይ ተሰባስቦ አንድ ቢሆኑ ይሻላል፣ ሌላ አዳዲስ ባንኮችን ወደ ገበያው ከምናስገባ የሚል ነገር አለና ያንን ማድረግ የምንችልበት እድል አለን? ሌሎች ባንኮችን ወደ ገበያው የማስገባት የምንችልበት እድል አለ? ሀገራችን ኢኮኖሚ እሱን ያስችላል? እንግዲህ የባንኮች ቁጥር ተጨማሪ ባንክ የሚፈጠርበት ሁኔታ ላይ ለዚህ ዘርፍ ላይ ሀብታቸውን እና መዋለ ንዋያቸውን የሚያውሉ ሰዎች ከዚህ ተጨማሪ ጥቅም እናገኛለን የሚል እሳቤ ይዘው እንደሆነ መረዳት ያስፈልጋል። ስለዚህ የጥቅምና ጉዳቱ በአግባቡ ተመዝኖና ይህን ጥቅምና ጉዳትን ሊመዝን የሚችል ሳይንሳዊ በሆነ መንገድ ተሰርቶ ነው ብዙዎቹ የሚገቡት። ነገር ግን እነዚህ አይነት ነገሮችን እስከምን ድረስ ነው ቶለሬት የሚያደርጉ? የሚመሰረቱት አዲስ ባንኮች ገጽታቸውና አደረጃጀታቸውስ ምን አይነት ነው የሚለውን ነገር መመልከት ያስፈልጋል። ያሉትን ባንኮች የተለያየ ስያሜ ያላቸው አንዳንዶች አካባቢያዊ የሚመስሉ አንዳንዶች ሃይማኖት ገጽታ ያላቸው የሚመስሉ ነገሮች አሉ። እነዚህ አካባቢያዊና ሃይማኖት ገጽታ ያላቸው ተብሎ የሚገመቱ ባንኮች በምን ደረጃ ላይ ነው ሀገርን የሚጠቅሙት፣ እንዴት ነው የምናደርገው የሚለውን ነገር ላይ ሰፋ ያለ ውይይት በባለሙያዎችም ደረጃ ላይ ያስፈልጋል። በፖሊሲ ደረጃ ላይም ማየት የሚያስፈልጋቸው ጉዳዮች ሊኖሩ እንደሚችሉ አምናለሁኝ። ነገር ግን በአሁን ባለው ሁኔታ ላይ ለ110 ሚሊዮን ተጨማሪ ባንኮች መኖራቸው ለእኔ የዛን ያህል መሰናክል ነው ብዬ አላምንም። ነገር ግን በእነዚህ በሚኖሩ ባንኮች መካከል አንደኛ ባንኮች ስሮ አውት ሀገሪቱ በሙሉ ተንቀሳቅሰው የሚሰሩ ባንኮች ቢሆኑ፣ ሁለተኛ ባንኮች መካከል ጠንካራ ውድድር ሊመሰረትበት የሚችል አውድ ቢፈጠር ይህንን ማየት ይቻላል። ነገር ግን እነዚህ ነገሮች በሆነ አካባቢ ላይ ብቻ ይዞ ለተወሰነ አካባቢ ላይ ቁጠባን አሰባስቦ ለተወሰነ አካባቢ ብድር በመስጠት የመኖርን እጣ ፈንታ በዛ የሚወሰን ከሆነ እድገታቸው ከተወሰነ ጊዜ በኋላ መቀጨጩ የማይቀር ነው። ስለዚህ ጥቅማቸውም በባለሀብቱም በኩል አጠቃላይ ሀገራዊ ጥቅማቸውም እየቀነሰ ይመጣል። ግን ይሄኛውን ጥቅም ለማስፋት ቅድም ያልኩትን ሀገራዊ እይታ ያለው ሰፋ ያለ ግንዛቤ ሰርቶ ለሁሉንም የሚጠቅም ነገሮች ካደረግና የውድድሩ አውድም በትክክለኛ ላይ ገበያ ላይ ተመስርቶ ካደረግ ነው ተጨማሪ ባንኮችን ለመሸከም የሚያስችልበት ነገር እንዳለ መረዳት ያስፈልጋል። ባንኮች ብዛታቸውና ሁኔታቸው ከሀገር ሀገር ይለያያሉ። አንዳንድ ባንኮች የተወሰኑ ባንኮች ገበያውን ተቆጣጥረው ጥሩ ውድድር የሚያገኙበት ሀገሮች አሉ። በሌላ ሀገር ደግሞ ሰፋ ያሉ ብዙ ቅርንጫፎች ያሏቸው ብዙ ባንኮች ያሉባቸው ሀገሮችም አሉ። ስለዚህ እንደ ሀገሪቱ የእድገት ሁኔታና የኢኮኖሚያዊ ማህበራዊም እና እንደዚሁም የፖለቲካ ሁኔታ አሰፋፈርንም የሚወስን ስለሆነ ተጨማሪ ባንኮች እንዲገቡ ማድረጉ ጥሩ ነው። ግን ውድድሩን ከመጠን በላይ የሚያበረታታ አካባቢ መሰረት ሳይሆን ኢኮኖሚያዊ መሰረት አድርጎ የበለጠ እንዲወዳደሩ ካደረግን ጠቀሜታው የጎላ ይሆናል ብዬ ነው የምገምት። ስቲል ባንክ ያልደረሰው ሰው ከፍተኛ ነው። እስካሁን ድረስ አንድ ባንክ ኦልሞስት ለ15800 አካባቢ ነው የሚያገለግለው። ስለዚህ ተጨማሪ ባንኮች ማድረግ አንድ ባንክ ቅርንጫፍ ለአነስተኛ ሰው የሚያገለግልበት ብዙ ሰዎች የባንክ ሂሳብ ሊኖራቸው የሚችልበት ሁኔታ ብዙ ሰዎች የፋይናንስ እውቀት ሊኖራቸው የሚችለውን አውድ በመፍጠር ቁጠባን በማድረግ
በመበደርም ሌሎችን የባንክ አገልግሎት በመጠቀም የፋይናንሻል እድገቱ ከፍተኛ በማድረግ ኢኮኖሚያዊ ልማቱን ማረጋጋት የሚቻልበት ሁኔታዎችን መፍጠር ይቻላል። ስለዚህ ባንኮችን በትክክል ገብቶ ለውድድር ካሳለጥናቸው ይሄንን አላማ ማሳካት ይቻላል ብዬ አምናለሁ። ወየተወሰኑ ባንኮች በደንብ ገንብቶ ብራንቻቸው ወይም ቅርንጫፎቻቸው እየሰፉ ወደ ህዝቡ እንዲዳረስ ማድረግ ይቻላል። ተለያየ አይነት የባንክ አሰራሮች እንዳይመጡ ከመያግደው መካከለ አንዱ ያልቻውን ትንሽዋን ገበያ ብቻ ለመከፋፈል ነው እየተደረጋለው የሚለው ይመስለኛል አንዱ ስጋት የነበረውና እንደዛ ማረጋ የሚቻልበት ምድል ይኖራል። የባንኮች የመዋሃድ አንዱ ካንዱ ጋር የመጠቃለል ሁኔታ በፍላጎትና በጥቅም ላይ የተመሰረተ ነው። ኤክስ ባንክ ከዋይ ባንክ ጋር ለመዋሃድ በመዋሃዳችን ተጨማሪ ኢኮኖሚያዊ ጥቅም እናገኛለን በረጅም ጊዜ እይታ ብለው ማመን አለባቸው። ስለዚህ አሁን ባላቸው ግምገማ የኔ ግምት እና ያለው ነባራዊ ሁኔታ ብቻቸውን በመስራት ኢኮኖሚያዊ ጥቅማቸውን እንደሚያስከብሩና የተሻለ ጥቅም እንደሚያገኙ አውቀዋል። ስለዚህ የመቀላቀል ሁኔታዎች እስካሁን ደስ አስገዳጅ ሁኔታ በኢኮኖሚ መንገድ አልመጣም ማለት ነው። አስገዳጅ ሁኔታ የሚመጣው ብቻቸውን በመስራታቸው አነስተኛ በመሆናቸው ያችን ያለችን ኢኮኖሚ ብቻቸውን በመቀራመቱ በሂደት የሚያገኙት ኢኮኖሚ ጥቅም አነስተኛ የሆነ ባለሀብቶች ከመጠን በላይ ያላቸው እርካታ እየቀነሰ የሚመጣበት ሁኔታ ስለሚኖር የበለጠ ትልቅ በመሆን የበለጠ መጠቀም ይቻላል የሚል እመነታ ድራይ ይደርሳሉ ማለት ነው። ነገር ግን አሁን በዚህ ሁኔታ ባሉበት ሁኔታ ግን ትንሽም ሆኖ መጠቀም ይቻላል የሚል ፍልስፍና ላይ ነው ያሉና ተግባራዊ ሁኔታ ላይ ነው ያሉ። ስለዚህ ትንሽም ሆኖ መጠቀም የሚችል ሁኔታ ላይ የሚቀርበት ሁኔታ እንዴት ይፈጠር ነው? ምክንያቱም ትንሽም ሆኖ መጠቀም ከቻለ ለሚሰው ትልቅ ይሆናል። ስለዚህ ያኛውም ሁኔታዎች ላይ ትንሽ ሆኖ መጠቀምን እንዴት አድርገው ነው በሂደት ገበያው የሚያስቆመው የሚለውን ነገር ነው መመልከት የሚያስፈልገው። ያን ጊዜ ነው መቀላቀላችን መዋሃዳችን የበለጠ ተጠቃሚ ያደርገናል የሚል እውነታ ላይ መድረስ አለባቸው። ምክንያቱም ከጉዳታቸው ተነስተው አሁን ከደረሰባቸው ሁኔታዎች ተነስተው ወደ ተሻለ ጥቅም ላይ ሊያነጻጽሩበት የሚችል ግምገማ ላይ መድረስ አለባቸው። አሁን ግን የሚያሳየው ቀደም በጠየቃችሁት ጥያቄ ላይ ተመርኩዞ እንዳቀረባችሁት አሁን ጥቅም ላይ ያሉ ናቸው እየተጠቀሙ ናቸው ያሉት። እየተጠቀሙ ባለው ሁኔታ ላይ መዋሃዱ ወደ ሌላ ስጋት የሚወስዳቸው ከሆነ መዋሃዱን አይፈልጉትም ማለት ነው። ስለዚህ መዋሃዱ አስገዳጅ የሚሆነው ከኢኮኖሚና ከጥቅምና ጉዳት ላይ ከተነሳ ሁኔታዎች ላይ መሄድ አለበት የሚለውን አንድ መነሻ ማድረግ ያስፈልጋል። ሁለተኛው ከኢኮኖሚ ጥቅም ባሻገር ሌሎች ባንኮችን ሲደራጁ የነበሩ አስተሳሰቦች ከቀሩ ወደዛ ላይ ያደርግ ይችላል። ባንኮች ሲመሰረቱ ሌሎች አስተሳሰቦች ሊኖሩ ይችላሉ ተብሎ ይገመታል። ነገር ግን ይሄንን በግምት ከምናወራው ሳይንሳዊ በሆነ መንገድ ተንትኖ ሌሎች ግምቶች ካሉ እሱ ሲቀር የበለጠ ወደ ኢኮኖሚ ማህበረሰብ ሀገራዊ ግንባታ ሊያሸጋግረን ይችላል እና ወደዛ መሄድም ይገባል የሚል ያለ ተለያየ መንገድ በፖለቲካውም ላይ ስናየ የነበረው ወደ ፋይናንስ ሴክተሩም ገባ። አሁን ቅድም እንዳልኩ በአካባቢው የመመስረት በተለያየ መንገድ ያችን አካባቢው ላይ ያለችውን ሀብት ብቻ ተቀራምቶ ራሱን ሀብታም ወደ መሆን እንጂ ወደ ትልቁ ስዕል ወደ ከፍ ወዳለው ቅድም እንዳልኩ ሀገርም ከዛም አልፎ ወደ ዓለም ኢኮኖሚ ተቀላቅሎ የመስራትን ነገር እያሰቡ አይደለም። ትልቁን ፒክቸር ማየቱ ወሳኝ ነው። እንግዲህ ትልቁን ፒክቸር የሚለውን ነገር የምናገኘውን ኢኮኖሚያዊ ጠቀሜታን የምንመዝንበት ሚዛን ከአጭር ጊዜ ሳይሆን ከረጅም ጊዜ አኳያ የምናገኘውን ጥቅም መመዘን ጠቀሜታ ይኖረዋል። እንግዲህ አጭርና ረጅም ጊዜ የሚለውን ነገር ዲፋይን አድርጎ ከአንድ ትውልድን ባሻገር የምናቋቁማቸው ተቋማቶች የሚያገለግሉ ነው ብለን ካሰብን መሰረቱን ከአሁኑ መጣል ያለብን ብለን ማሰብ ጠቀሜታ ይኖረዋል። ስለዚህ ሎንግ ራን ቤነፊትን ኢንተርምስ ኦፍ ጀነሬሽን በትውልዶች መካከል የሚገኝን ጥቅም የምናስከብር እስከሆነ ድረስ ከዚህ ኢኮኖሚያዊ ጥቅም ጋር የይዞ እንደ ግል ባንክም ቢሆን የኔ ልጅ የልጅ ልጅ ይጠቀማል በሚል ሩቅ አስቦ ማድረግን መገንባት ያስፈልጋል። በሁለተኛ ደረጃ ላይም የምንመሰረታቸው ባንኮች አንድን አካባቢ አንድን ወገን ብቻ ላይ የሚያደርግ ሳይሆን ሁሉንም ኢትዮጵያዊ የሚሳተፍበት በባለቤትነት ሁሉም ኢትዮጵያዊ በቦርድ ኦፍ ዳይሬክተርነት የሚሳተፍበት ሁሉም የባንኩ ሰራተኛ ያንን የኢትዮጵያን ገጽታ የሚያሳይ የሚከፈቱም ቅርንጫፍ በሁሉም ቦታዎች ከሆኑ
የምንፈልገው የኢኮኖሚ ማህበረሰብ በፍጥነት የመገንባት እድሉ በከፍተኛ ደረጃ ላይ ያሳልጣዋል። ስለዚህ ከዚህ ጋር የምናያርገው ከሆነ በኢትዮጵያ ምንጀምራቸው ብራንቾች እድገቶች ወደ ሌሎች ሀገር የመስፋት በሌሎች ሀገር ላይ ተጽዕኖ የምንፈጥር ሀገር የመሆን እድል በፋይናንስ ሴክተሩ ከፍተኛ ይሆናል። በፋይናንስ ሴክተሩ የሚኖረው እድገት ደግሞ አጠቃላይ እና ሁለንተናዊ የሆነ ኢኮኖሚያዊ እድገትም ብሎም ኢኮኖሚያዊ ልማት የማምጣት እድሉ ከፍተኛ ነው የሚል ሀሳብ አለ። አመሰግናለሁ። እኔም በጭጎ አመሰግናለን። ከዶክተር ስንታየሁ ወልደሚካኤል ጋር የነበረን ቆይታ የሚመስል ነበረ። ስለ ባንክ አሰራር ነበር እስካሁን ስናወራ የቆየ ነው። ቀጣይ በሌላ ፕሮግራም እስከምንገናኝ ከቀሪ ኢሳት ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። እኔ ፍቅርተ ተመስገን አብሬያችሁ ነበርኩ። እስከ ሳምንት፣ መልካም ሳምንት።